ሰላም ጤና ይስጥልን። ከኢቲ አርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራው እንደሰነኝ አብራችሁን ቆዩ። በቅድሚያም አርዕስተ ዜና፣ ኦርቶዶክሳውያን ላይ የሚደርሰው ግድያ አሁንም እንደቀጠለ ነው። በአቃቂ ቃሊቲ ቅድስት ስላሴ ቤተ ክርስቲያን የፕሮቴስታንት እምነት ተከታዮች ቤተ ክርስቲያንን በመውረስ ቸርች እንሰራለን በሚል ችግር የአንድ ኦርቶዶክሳዊ ወጣት ህይወት አለፈ። ተጨማሪ ያለን በትላንትናው ዕለት ጠዋት ላይ በአቃቂ ቃሊቲ ልዩ ስሙ ባቡር ጣቢያ በሚባል ስፍራ ደብረ ስብሐት ቅድስት ስላሴ ቤተ ክርስቲያን ላይ የፕሮቴስታንት እምነት ተከታዮች በፈጸሙት ረብሻ በተተኮሰ ጥይት አንድ ኦርቶዶክሳዊ ወጣት ሰማዕትነትን ተቀብሏል። በ09 አቃቂ ውስጥ የፕሮቴስታንት እምነት ተከታዮች ባነር ይዘው መንግስት የኛ ነው ጌታን ተቀበሉ እያሉ በመኪና ላይ ሲዞሩ ከሰፈሩ ወጣቶች ጋር ጸብ ፈጥረው እንደነበር መረጃዎች ያሳያሉ። ቤተ ክርስቲያን ላይ በተደጋጋሚ የሚደረገው መዋቅራዊ ጥቃት ከጊዜ ወደ ጊዜ እየበረታና ክፍለ ሀገር ወደ ከተማ እየገባ ብዙ ኦርቶዶክሳውያን የደረሰባቸውን ጥቃት ከማን፣ እንዴት፣ መቼ፣ ለምን የሚሉትን መረጃዎች ለሚመለከታቸው አካል በተደጋጋሚ ቢቀርብም ግን የሚመለከተው አካል ይህንን ጉዳይ ስራዬ ብሎ አጣርቶ ቤተ ክርስቲያን ላይና ልጆቿ ላይ የሚደርሰውን ችግር እስካሁን ሊቆም ባለመቻሉ ዛሬም ቤተ ክርስቲያንና ልጆቿ መስዋዕትነት እየከፈሉ ይገኛሉ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥንተ ስቅለት በዓል በመልዕልተ አድባራት ደብረ ቀራንዮ መድኃኔዓለም በነገው ዕለት በደማቅ ሁኔታ እንደሚከበር ተገለጸ። ለዝርዝሩ ዲያቆን አቤኔዘር ምረቱ። መጋቢት 27 ቀን የክብር ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ዓለም ልጅ ሁሉ ድነት ሲል በእፀ መስቀል ላይ ለተሰቀለበት የሰው ልጅ ቀና እንዲል ከጨለማ ወደ ብርሃን፣ ከኃጢአት ወደ ጽድቅ፣ ከዲያብሎስ እስራት እንዲፈታ የእርሱ ልጆች እንድንሆን ስለ እኛ ኃጢአት እርሱ መከራን ለተቀበለበት ከ6 ሰዓት ጀምሮም እስከ 9 ሰዓት ዓለም ሁሉ ጨለማ ሆነ እንደተባለ በማቴዎስ ወንጌል ምዕራፍ 27 ቁጥር 45 ላይ ይህንን የጌታችን የመድኃኒታችን ኢየሱስ ክርስቶስን ጥንተ ስቅለት ይህንን ታላቅ ክብረ በዓል በ1826 ዓመተ ምህረት በቀዳማዊ ኃይለ ሥላሴ ዘመን እንደተተከለ በሚነገርለት በአዲስ አበባ ቀደምት በሆነው በመልዕልተ አድባራት ደብረ ቀራንዮ መድኃኔዓለም ቤተ ክርስቲያን ብፁዓን አበው ሊቃነ ጳጳሳት በተገኙበት በደማቅ ሁኔታ እንደሚከበርና ሁሉም ሕዝበ ክርስቲያን ከዚህ በዓል ተካፋይ መሆን እንዳለባቸው ስለ ሀገራችን ጸሎተ ምህላ ለተከታታይ 3 ቀናት ሀገራችን ሰላም እንድትሆን፣ ዘረኝነት እንዲጠፋ፣ መፈናቀል እንዲቆም የምህላ ጸሎት በዚህ ታላቅ ቦታ ተይዟል። ታዲያ ሕዝበ ክርስቲያኑ ይህንን ታላቅ ዕለት በዚህ ቅዱስ ቦታ በመገኘት በዓሉን እንዲያከብርና ስለ ሀገራችንም እንድንጸልይ ሲሉ የመልዕልተ አድባራት ደብረ ቀራንዮ መድኃኔዓለም ቤተ ክርስቲያን አስተዳዳሪ ሊቀ ስልጣናት ቆሞስ አባ ገብረ ስላሴ በላይ ለሚዲያችን እንዲህ ገልጸዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቢት 27 የመድኃኔዓለም ጥንተ ስቅለቱ ዓለም የዳነበት ታላቅ የድህነት ቀን፣ ታላቅ ስራ የተሰራበት በዓል ለማክበር ነው በዋዜማ ላይ የምንገኘው እና ይሄ ለሰው ልጅ ለእኛ ለአማኞቹ፣ ለአመስጋኞቹ፣ ለተከታዮቹ ትልቅ የድህነት ስራ የተሰራበት ቀን ስለሆነ ሁላችንም ቀና ያልንበት፣ ሁላችንም ድህነት ያገኘንበት፣ ከጨለማ ወደ ብርሃን፣ ከዲያብሎስ ገዥነት ወደ ነጻነት፣ ወደ ራሱ ወደ ክርስቶስ ያቀረበን የመድኃኔዓለም ልጆች እንድንሆን ያደረገን አምላካችን እግዚአብሔር በዓሉን በደስታና በፍቅር በሰላም ሆነን ማክበር ይኖርብናል። በዓላቶቹ የምናከብራቸው ንግሱ የምናነግሰው የቃል ኪዳኑ ታቦታት ከመንበረ ክብራቸው ወይም ከቤተ መቅደሱ ወጥቶ በአውደ ምሕረት ላይ የቤተ ክርስቲያን ዙሪያውን እየዞረ ምእመናኑን የሚባርክበት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሕዝበ ክርስቲያን ከሩቅም
ከቅርብም የምትሰበሰቡ የመልዕልተ አድባራት ደብረ ቀራንዮ መድኃኔዓለም ቤተ ክርስቲያን እንደዚሁም ቅዱስ ገብርኤል አንድ ላይ በአንድነት ያለ ቤተ ክርስቲያን ነው። መጋቢት 27 ቀን ግን የሚከበረው የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ለዚህ ዓለም ብሎ በቀራንዮ አደባባይ ስጋውን የቆረሰበት ደሙን ያፈሰሰበት 6666 ግርፋት የተቀበለበት እጆቹን የተቸነከረበት እግሮቹን የተቸነከረበት መስቀል የተሸከመበትን ቀን ለሕዝብ በጠቅላላ ለዓለሙ ለዓለማችን መድኃኒት የሆነበትን ቀን እኛም ወደ ክብር የተመለስንበትን ቀን በማስታወስ ዓመታዊ በዓል በዚሁ በመልዕልተ አድባር ደብረ ቀራንዮ መድኃኔዓለም ቤተ ክርስቲያን በታላቅ ድምቀት ይከበራል። አባቶቻችን ጸዋ ሊቃነ ጳጳሳት በተገኙበት በድምቀት ይከበራል። ይህንኑ በዓል በልዩ ሁኔታ የሚከበር ስለሆነ ከዝግጅት አንጻር መንገዱን መግቢያ መውጫውን ሁሉ በመጠበቅ በማስጠበቅ በማጽዳት ተገቢውን የምእመናንን ክብር ለመጠበቅ ሲባልና አምልኮተ እግዚአብሔር ለመፈጸም ልዩ ዝግጅት ያደረግንበት ስለሆነ ከመልዕልተ አድባራት ደብረ ቀራንዮ መድኃኔዓለም መጋቤ ሥርዓት ቀሲስ አብርሃም ደሳለኝ እባላለሁ። በዓሉ በደመቀ ሁኔታ እንድናከብር በልዩ ሁኔታ ስለተዘጋጀን ብፁዓን አበው ሊቃነ ጳጳሳት ይገኛሉ። ቦታው ከጦር ኃይሎች አንድ ታክሲ ይዛችሁ እስከ መንዲዳ በአንድ ታክሲ ቅርብ ነው፣ ያደርሳችኋል። በዓሉ እንግዲህ በልዩ ሁኔታ በተለየ መልኩ በተለየ ሁኔታ ለማክበር ከፖሊስ፣ ከሰላም ጸጥታ ዘርፍ፣ ከማኅበረ ካህናት በሙሉ ተቀናይተን ልዩ በዓል ለማክበር ዝግጅት ላይ ነን። ስትመጡ መኪና ማቆሚያ ሳትሳቀቁ በቂ መኪና ማቆሚያ አዘጋጅተናል። መኪናችሁም በሚገባ ይጠበቃል ምእመናን። ስለዚህ በዓሉ በደመቀ ሁኔታ ስለምናከብር በዓሉ የሁላችንም በዓል እንደመሆኑ መጠን በኢቲ አርት ሚዲያ በቀጥታ ስርጭት ከዋዜማው ጀምሮ ይተላለፋል። ምእመናን መምጣት የማትችሉ ቤት ሆናችሁ ታዩታላችሁ። መምጣት የምትችሉት ደግሞ ከዚሁ ቀጥታ ይተላለፋል። መጋቢት 27 ቀን 2014 በታላቁ ደብር መልዕልተ አድባራት ቀራንዮ መድኃኔዓለምና ቅዱስ ገብርኤል አብያተ ክርስቲያናት ልዩ ታሪካዊ ዕለት እንደመሆኑ መጠን በአይነቱ ለሶስት ቀን ጥንተ ስቅለቱን ምክንያት በማድረግ የተዘጋጀ የምህላና የጸሎት መርሃ ግብር ተዘጋጅቷል። ምእመናን በዕለቱ ክብረ በዓሉን ለማንገስ ለማክበር ስትመጡ አስፈላጊውን ዝግጅት የተዘጋጀን መሆኑንና በዕለቱ ትልቅ የበረከት ቀን በመሆኑ በረከቱን እንድትሳተፉ መንፈሳዊ ቤተ ክርስቲያን ጥሪያን ታስተላልፋለች። ያለን ቦታ ጠባብ ነው ከማለት ይልቅ ባለን ቦታ ላይ ልማት ማልማት ብልህነት ነው ሲሉ ብፁዕ አቡነ መልከጼዴቅ ተናገሩ። ለዝርዝሩ መምህር ግሩም ከበደ። ያለው ቦታ ጠባብ ነው ከማለት ይልቅ ባለው ቦታ ላይ ልማትን ማልማት ብልህነት ነው ሲሉ ብፁዕ አቡነ መልከጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ገለጹ። ብፁዕነታቸው ይህን ያሉት ከብፁዕ አቡነ ናትናኤል የምስራቅ ወለጋ ሀገረ ስብከት ሊቀ ጳጳስ ጋር በመሆን በአፍሪካ ህብረት ቅዱስ ሚካኤል ካቴድራል በመገኘት ምእመናን የሰሩትን የልማት ስራዎች እና በመጠናቀቅ ላይ የሚገኘውን የህንፃ ግንባታ በጎበኙበት ወቅት ነው። በመጠናቀቅ ላይ የሚገኘው ህንፃ መታሰቢያነቱ ስያሜው በሊቢያ ምድር ሰማዕታት ለሆኑ ኢትዮጵያውያን ኦርቶዶክስ ወጣቶች እንደሆነ ተገልጿል። ብፁዕነታቸው በዚህ ጠባብ ቦታ ላይ ይህን የሚያህል ትልቅ ህንፃ ማነጻችሁ የሚደነቅ ነው ብለዋል። የህንፃው ስያሜ ከዓመታት በፊት በሊቢያ ሰማዕታት በሆኑት ኦርቶዶክሳዊ ወጣቶች መሆኑ የሚያስደስት እንደሆነ አያይዘው ጠቅሰዋል። ዲያቆን ሄኖክ ኃይሌ የማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ያለውን የእግዚአብሔርን ቃል መነሻ በማድረግ ሰፊ ትምህርት ሰጥተዋል። በተያያዘም ዲያቆን ሄኖክ ኃይሌ አበረታች መድኃኒት በሚል ስያሜ የጻፉት መጽሐፍ ካቴድራሉ አሳትመው ከመጽሐፉ የሚገኘውን ገቢ ለህንፃው እንዲያውል በስጦታነት አበርክተዋል። ህንፃው በመጠናቀቅ ላይ የሚገኝ ሲሆን ለካህናት ማረፊያ፣ ለሰንበት ትምህርት ቤት ወጣቶች መማሪያ፣ ለስብሰባና ለመንፈሳዊ ትምህርት ስልጠና፣ ለቢሮ መሰል አገልግሎቶች እንደሚውልም ተገልጿል። የካቴድራሉ አስተዳዳሪ መላከ ሰላም ቀሲስ አለማየሁ ዘውዴ
ብፁዕ አቡነ መልከጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል የምስራቅ ወለጋ ሀገረ ስብከት ሊቀ ጳጳስ በቦታው ተገኝተው ምእመናንና የካቴድራሉን የልማት ስራዎች በመጎብኘታቸው የተሰማቸውን ደስታ ገልጸዋል። በእንጦጦ ሐመረኖ ቅድስት ኪዳነ ምሕረት ገዳም ታላቅ መንፈሳዊ ጉባኤ ተካሄደ። ለዝርዝሩ ዲያቆን አቤኔዘር ምረቱ። መጋቢት 24 ቀን 2014 ዓ.ም በእንጦጦ ሐመረኖ ቅድስት ኪዳነ ምሕረት ገዳም ታላቅ መንፈሳዊ ጉባኤ ተካሂዷል። በጉባኤው ላይ ብፁዕ አቡነ ሰላማና ሊቃውንተ ቤተ ክርስቲያኑ ምእመናን እንዲሁም ምእመናት ተገኝተዋል። መርሃ ግብሩ በጸሎተ ምህላ በሊቃውንት አባቶች መነኮሳት ተጀምሮ በገዳሙ መዘምራን ዝማሬ ቀርቧል። ክፍል አንድ የወንጌል አገልግሎት በመምህር ብርሃኑ ቦጋለ ከብዙ ጊዜ በኋላ ጌታቸው ሊተሳሰባቸው መጣ በሚል ኃይለ ቃል የማቴዎስ ወንጌል ምዕራፍ 25ን አንስተው አስተምረዋል። በመርሃ ግብሩ ላይ በመገኘት ብፁዕ አቡነ ሰላማ የታይካ ነገሥት ባይታ ለማርያምና መንበረ መንግስት ግቢ ገብርኤል የበላይ ጠባቂ ህዝቡን ሲባርኩ አምሽተዋል። በእመቤታችን ስዕል ሁለቱም አይናቸው በራላቸው እናት ምስክርነትም በጉባኤው ላይ ሰጥተዋል። አርቲስት ትዕግስት ግርማ በዝማሬ አገልግሎት አገልግላለች። ሊቀ ጉባኤ አባ ያሬድ የገዳሙ የቅዳሴ መምህር እመቤታችንን ሰላም ለስዕልኪ እንተ ሰአላ ብዕዱ ሉቃስ ጠቢብ ወንጌላውያን አህዱ አመተ ቀቡ ማርያም እማፈ ስዕልኪ ቅባን አርዱ በህማምኩ ይለደወ ይውህዱ ጸውራ ነምር ጠወዩ ወጥቀ ፈድፈዱ በማለት ከወንጌላውያን አንዱ ጠቢቡ ሉቃስ በእጁ ለሰአላት ስዕል ሰላምታ ይገባል። ማርያም ሆይ የናርዶስ ቅባት ከሆነው ከስዕልሽ ወዝ በተቀቡ ጊዜ በክፉ ህመም የታመሙና የተጨነቁ የዳኑብሽ እመቤቴ ሆይ ሰላምታ ይገባሻል በማለት በዜማ መስግነዋታል። መጋቢ ሐዲስ ዶክተር ሮዳስ ታደሰ የቅዱሳት ስዕላትን ክብር ከመጽሐፍ ቅዱስ ጋር በማያያዝ የቅዱሳት ስዕላት ምንጭ እግዚአብሔር መሆኑን አንስተው ሰፋ ያለ ቃለ ወንጌልም ሰጥተዋል። ከአራቱ ወንጌላውያን አንዱ ቅዱስ ልቃስ የሳላት ከእመቤታችን ስዕል ባለማቋረጥ ሲፈስ የነበረው እውር የሚያበራውን ለምጻም የሚያነጻውን ቅዱስ ዘይት በቪዲዮውም አስመልክተውናል። ከእስክንድሪያ የተላከውን ቅዱስ ቅባት እኛ ኢትዮጵያውያን እንድንፈወስበት ከዘረኝነትና ከክፋት እንድንወጣበት ስለሚያስፈልግ በዚህ ታላቅ ጉባኤ የተሳተፉ ሁሉ ከእመቤታችን ከቅድስት ድንግል ማርያም ስዕል የሚፈሰውን ቅዱስ ዘይት ለበረከት ወደ ቤታቸው መውሰድ ችለዋል። በመጨረሻም በብፁዕ አቡነ ሰላማ ቡራኬና ጸሎት ጉባኤው በሰላም ተጠናቋል። በኡጋንዳ ካምፓላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተሰርቶ በትላንትናው ዕለት ቅዳሴ ቤቱ ከበረ። ለዝርዝሩ መምህር ግሩም ከበደ። ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ሊቀ ጳጳስ በሐዋሪ አገልግሎታቸው በኡጋንዳ ካምፓላ ሁለተኛውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባርከው አገልግሎት አስጀምረዋል። ቤተክርስቲያኑ ተባርኮ አገልግሎት ሲጀምር ሊቃውንተ ቤተክርስቲያን ከሌሊት ጀምሮ ስብሐተ እግዚአብሔር በማድረስ ልዩ አገልግሎት አከናውነዋል። በመቀጠልም ብፁዕነታቸው ቤተክርስቲያኒቱን ባርከው ስርዓቱን ከጨረሱ በኋላ የቅዳሴው አገልግሎት ተከናውኖ በቅዳሴው ላይ የነበሩ ምዕመናን ስጋውና ደሙን ተቀብለዋል። ከቅዳሴው በኋላ በነበረው አገልግሎት ታቦተ ሕጉ ከመንበረ ክብር ወጥቶ በአውደ ምሕረት የተሰበሰቡትን ምዕመናን እየባረከ በሊቃውንትና በደብሩ ሰንበት ትምህርት ቤት ወጣቶች በዓሉን የሚመለከት ያሬዳዊ ወረብ ቀርቧል። የሊቃውንቱ አገልግሎት እንደተጠናቀቀ መጋቢ ሃይማኖት አባ አብርሃም የቅዱስ ሲኖዶስ ምክትል ጸሐፊ የዕለቱን የወንጌል ትምህርት ለበዓሉ በሚስማማ መልኩ ሰፋ አድርገው አስተምረዋል። እንዲሁም የደብሩ ዋና አስተዳዳሪ እና የአህጉረ ስብከቱ ዋና ስራ አስኪያጅ መላከ ጸሐይ ፍሬ ሰባት ብፁዕ አባታችን በአህጉረ ስብከታቸው አብያተ ክርስቲያናትን እንዲያስፋፉ የተሰጣቸውን አባታዊ መመሪያ በመቀበል ሁለት አብያተ ክርስቲያናትን አስገንብተው በዛሬው ዕለት በካምፓላ ሁለተኛውን መቅደስ ለአገልግሎት እንዲውል ማድረጋቸውን በሪፖርት አሰምተዋል። ይህ ቤተ መቅደስ ሲታነጽ የኢትዮጵያና የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በአንድነት ተባብረው የሚያስፈልገውን ወጪ በመሸፈን አሁን ለደረሰበት ደረጃ ከፍተኛ አስተዋጽኦ እንዳበረከቱም አስታውቀዋል። በመጨረሻም ብፁዕነታቸው የኢትዮጵያና የኤርትራውያን አንድነት አድንቀው ከዚህ የበለጠ ሃይማኖታቸውን አጽንተው እንዲቀጥሉ አባታዊ መመሪያ አስተላልፈዋል። ብፁዕነታቸው ስለ ኢትዮጵያና ስለ ኤርትራውያን አንድነት ሲናገሩ ሁለቱም ወገኖች በቋንቋ፣ በባህል፣ በሃይማኖት፣ በመልክ፣ በመልክዓ ምድር አንድ መሆናቸውን ገልጸው በመሃላቸው መከፋፈል የመጣው በፖለቲከኞች ሴራ መሆኑን ለምዕመናኑ ወቅታዊ የሆነ ጠቃሚ መልእክት አስተላልፈዋል። አያይዘው የቤተክርስቲያኑቱ ምዕመናን ኤርትራውያንም ሆኑ ኢትዮጵያውያን እንዲሁም ኦርቶዶክስ የሆኑ ሁሉ ማናቸውም የሰው ልጆች በሙሉ በፖለቲከኞች ሴራ የተሰራውን መከፋፈል በሃይማኖት ወደ አንድነት በማምጣት በጥንት ፍቅርና መተሳሰብ ሊመሳሰሉ እንደሚገባ ምክር አዘል ትምህርት ሰጥተዋል። ብፁዕ አባታችን በቤተክርስቲያኒቱ መታነጽ እጅግ መደሰታቸውን ገልጸው የሀገረ ስብከቱ ዋና ስራ አስኪያጅና የመካነ ሰላም መድኃኔዓለም ቤተክርስቲያን ዋና አስተዳዳሪ ለመልካም አስተዳደር ስራቸው ምስጋና አቅርበውላቸዋል። ደብሩንም በደብረ ምጥማቅ ቅዱስ ዮሐንስና ቅድስት ኪዳነ ምሕረት በማለት ሰይመዋል። በተጨማሪ ምዕመናን ይህችን ቤተክርስቲያን ከዛሬ ጀምሮ እንዲንከባከቡና የሚያስፈልጓትን ማንኛውም ነገር እንዲያሟሉ አደራ በመስጠት በነገው ዕለት በኡጋንዳ ኢንቴቢ ተባርኮ በሚከፈተው ሶስተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅጽር ግቢ ውስጥ እንዲገኙና በረከት እንዲቀበሉ ምክርና ቃለ ምዕዳን በመስጠት ስርዓቱን አጠናቀዋል። የኢትዮጵያና የኤርትራውያን ደግነት እጅግ ማራኪ እንደነበረም በስፍራው ተወስተዋል።
ዘገባውን ያደረሱን ክቡር መላከ ጸሐይ ፍሬ ሰባት ከስፍራው ነው። ለትንሳኤ በዓል ወደ እስራኤል በሚሄዱ ኢትዮጵያውያን ላይ ተጥሎ የነበረው የቡድን ጉዞ እገዳ ተነሳ። ለዝርዝሩ ዲያቆን አቤኔዘር ምረቱ። ለትንሳኤ በዓል ወደ እስራኤል በሚጓዙ ኢትዮጵያውያን ላይ ተጥሎ የነበረው የቡድን ጉዞ እገዳ መነሳቱ ተገልጿል። የእስራኤል የአገር ውስጥ ጉዳይ ሚኒስቴር ከኢትዮጵያ ለሚመጡ ጎብኚዎች የሰሜኑን ጦርነት ምክንያት በማድረግ የቡድን ቪዛ እገዳ ተጥሎም እንደነበር ይታወሳል። በዚህ ውሳኔ ቅሬታ የተሰማቸው የተለያዩ አካላት በተለይ በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳም አባቶች ባቀረቡት አቤቱታ መሰረት በእስራኤል የኢፌዴሪ ኤምባሲ፣ ከእስራኤል ጠቅላይ ሚኒስትር ጽህፈት ቤት፣ ከእስራኤል የውጭ ጉዳይ ሚኒስቴር፣ ከህዝብ ኢሚግሬሽን ጉዳይ የስራ ኃላፊዎችና ጉዳዩ ከሚመለከታቸው ከተለያዩ አካላት ጋር በተደረገው ተደጋጋሚ ምክክር ውሳኔው የሁለቱ ሀገራት ወዳጅነት አንጻር ተገቢ አለመሆኑንም አሳውቋል። በመቀጠልም የእስራኤል የፓርላማ አባል የሆኑት ጋዲ ባርከን ጋር በመሆን ከእስራኤል ከህዝብና ኢሚግሬሽን ባለስልጣን ኃላፊዎች ጋር በተደረገው ውይይት ተጥሎ የነበረው የጉዞ ገደብ የተነሳ መሆኑ ተገልጿል ሲል ቲክቫክ በእስራኤል የኢትዮጵያ ኤምባሲ ዋቢ አድርጎ ዘግቧል። የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር ብሬያቸው የቆየሁት ሳራው እንደሰነኝ፣ ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።